እስራኤል ከጦርነት ረፍት የምታገኝ አይመስልም። ለወራት ጋዛን ወደ ምድረ በዳነት የለወጠችውና አሁንም መዋጋቷን የቀጠለችው እስራኤል ከቅርብ ጊዜ ወዲህ ደግሞ ፊቷን ወደ ሰሜናዊ እስራኤል ሊባኖስ እንዳደረገች ተነግሯል። እስራኤል ባለፈው ጥቅምት ወር በሐማስ ጥቃት ተፈጽሞባት በጋዛ ላይ ጦርነት ካወጀችበት ጊዜ አንስቶ ከጀርባ ሲያጠቃት የነበረውን ሄዝቦላህን ለመዋጋት በርካታ የእግረኛ ጦሯን ማስገባቷ ተነግሯል። ሄዝቦላህ አንድ የእስራኤል ከተማ ከኔ ሮኬት አይድንም ሁሉንም እለበልባለሁ እያለ ሲሆን፣ እስራኤል በአንጻሩ እርሱን ስንጀምረው ታየዋለ፣ ምን እንደታጠቅህ እናውቃለን፣ ምን እንዳለን ግን አንተ አታውቅም ብላለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ቀጣዩዋ ጋዛ ሊባኖስ ናት ሲሉ በግልጽ ስጋታቸውን ተናግረው ዓለም ይህንን አደገኛ አካሄድ እንዲያስቆመው ተማጽነዋል። ነገር ግን ነገሮች የበለጠ አስፈሪ ሆነው በሊባኖስና እስራኤል መካከል ከፍተኛ የጦር ዝግጅት እየተደረገ እንዳለ እየተሰማ ነው። መካከለኛው ምስራቅ በታሪኩ ከህዝብ ሰቆቃ ተለይቶ አያውቅም። መንፈሳዊና ቁሳዊ ጥበብ ፈልቆበታል። ይሁን እንጂ ሞትና እልቂት ተለይቶት አያውቅም። እየኖረ የቀጠለው የኖረበትን ነው። አሁን ከፍተኛ ውድመት እየደረሰበት ነው። ሊባኖስ፣ ጋዛ፣ ዌስት ባንክ፣ ሶሪያ፣ የመን እያለን ብንቀጥል ምድሩ በሙሉ በደም የተሸፈነ ነው። ወደ ኋላ ሄደን ኢራቅ እና ኢራን፣ ኩዌትን የቃኘን እንደሆንም እንደዚሁ ተመሳሳይ ጉዳይ እናገኛለን። ራቅ ካልንም አፍጋኒስታን፣ ቀረብ ካልንም ሊቢያን ተመልክተን የአካባቢ ባሩድ ተለይቶት እንደማያውቅ መረዳት እንችላለን። አሁን ደግሞ የጋዛው አስከፊ ጦርነት ሳይጠናቀቅ ሌላ አስፈሪ የሆነ ጦርነት እያንዣበበ ነው፣ እስራኤል ከሊባኖሱ ሄዝቦላህ ጋር። እስራኤል ከሐማስ ጋር ጋዛ ላይ የተናነቀች በነበረችበት ሰዓት ለሐማስ በማገዝ ከወጓት ቡድኖች መካከል አንደኛው የሊባኖሱ ሄዝቦላህ ነው። የየመኑ ሐውቲና የኢራቅ ሚሊሻዎችም በኢራን እየታገዙ እስራኤል ላይ ተኩሰዋል። ሆኖም ግን የሄዝቦላህን ያህል ጉዳት ያደረሰባት ቡድን አልነበረም። የጋዛን ጉዳይ ወደ ፍጻሜ ያደረሰችው እስራኤል ፊቷን ወደዚህ ቡድን አዙራለች። ላለፉት ወራት ሄዝቦላህ በእስራኤል ላይ የድሮንና የሮኬት ጥቃቶችን እየፈጸመ በነበረበት ሰዓት አሜሪካ እስራኤል ሄዝቦላህን በምድር ውጊያ እንዳትገጥመው አስጠንቅቃት ነበረም። ሄዝቦላህ ከፍተኛ የሆነ ሰራዊትና የጦር መሳሪያ እንዳለው ይነገራል። አሁን ግን እስራኤል ይህን ማስጠንቀቂያ በመተው በሊባኖስ ላይ የእግረኛ ውጊያ ልትከፍት መዘጋጀቷን የተነገረው የእስራኤል መከላከያ መስሪያ ቤት በርካታ የተጠባባቂ ብርጌድ አባላትን ወደ ሊባኖስ ድንበር አስጠግቷል። አሁን የሚቀሰቀሰው ጦርነት እንደ ከዚህ ቀደሙ ወጣ ገባ የሚል ሳይሆን በጋዛ ላይ እንዳደረገችው ሌት ተቀን የማያባራ በእግረኛና በሜካናይዝድ የሚታገዝ ውጊያ እስራኤል ለመክፈት ማሰቧን የተነገረው፣ ይህም በሊባኖስ ላይ ከፍተኛ ውድመት ሊያደርስ ይችላል የሚል ስጋት አሳድረዋል። እስራኤል ይህን ጦርነት ለመጀመር መወሰኗ ከፍተኛ የሆነ ቅድመ ዝግጅት እያደረገች ጦር በምድር እያስገባች ነው። የሊባኖሱ ሄዝቦላህ በእስራኤልና በሊባኖስ መካከል ጦርነት ቢቀሰቀስ በእስራኤል ምንም አይነት ለደህንነት አስተማማኝ ቦታ እንደማይኖር አስታውቋል። የሄዝቦላህ መሪ ናስረላህ በቴሌቪዥን ባስተላለፉት መልእክት በሁለቱ ጠላቶች መካከል አልፎ አልፎ የሚፈጠረው ግጭት ወደ መጠነ ሰፊ ጦርነት ከተለወጠ በኢራን የሚደገፈው ሄዝቦላህ ጥቃት የሚያደርስባቸውን ቦታዎች ለይቶ እንደጨረሰ አስታውቀዋል። እስራኤል ውስጥ ከኛ ሚሳኤሎችና ድሮኖች ጥቃት ስጋት ነጻ የሚሆን ቦታ የለም ያሉት ናስረላህ አዳዲስ የጦር መሳሪያዎች አሉን፣ ምን እንደሆኑ አንናገርም፣ ነገር ግን ራሳችንን ለከፋ ነገር እንዳዘጋጀን ጠላቶቻችን ያውቃሉ፣ ከኛ ሮኬቶች የሚተርፍ አንድም ቦታ አይኖርም ብለዋል። ከተፈጠረ ጀምሮ ከባባድ ጦርነቶች ተላቀ ማታውቀው እስራኤል በአንጻሩ ይህ ማስፈራሪያ ስለተሰማ ጦርነቱን ከማድረግ እንደማትቆጠብ ምላሽ ሰጥታበታለች። እስራኤል ሄዝቦላህ ስላሉት የጦር መሳሪያዎች ጠንቅቃ ታውቃለች ያሉት የእስራኤል መከላከያ ሰራዊት ዋና አዛዥ መቶ አለቃ ጀነራል ሄርዚ ሃሌቪ ጠላት የሚያውቀው የአቅማችንን ትንሹን ክፍል ብቻ ነው፣ እናም በሚያስፈልግ ጊዜ መሳሪያዎቻችንን ወደ አውደ ውጊያ ይዘን እንመጣለን ብለዋል። ታዲያ በዚህ መነሻ ሁለቱ ኃይላት ወደ ታላቅ ጦርነት ለመግባት ዝግጅታቸውን እንደጨረሱ እየተነገረ ነው። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ እየበረታ ለመጣው የሄዝቦላህ ትንኮሳ ምላሽ ለመስጠት ትክክለኛው ጊዜ ደርሷል ብለዋል። የእስራኤል መከላከያ ጦርም በተመሳሳይ በሊባኖስ ሁሉን አቀፍ ጥቃት ለመክፈት ወታደራዊ ዘመቻ ስልቶችን ጨምሮ አጠቃላይ ዝግጅቶችን እንዳጠናቀቀ አስታውቋል። ከሰሞኑ እስራኤል በፈጸመችው ጥቃት የሄዝቦላህን ከፍተኛ የጦር አዛዥ እንደገደለች ማስታወቁ አይዘነጋም። ባለፈው ሳምንት በመጠኑ ከፍተኛ የተባለውን የሚሳኤልና የድሮን ጥቃት በእስራኤል ላይ ያደረሰው ሄዝቦላህ የእስራኤል ሶስተኛዋ ትልቅ ከተማ በሆነችው ሃይፋ ከተማን እንደሚያፈራርስ እየዛተ ነው። ሄዝቦላህ እስራኤል በሊባኖስ ላይ ጥቃት ባትፈጽም እንኳን በጋዛ የምታካሄደውን ዘመቻ እስካላቆመች ድረስ
በጥቃት ይገፋበታሉ ብሏል። እናም ጉዳዩ ለገላጋ ያስቸገረ ሆኗል። እና አሜሪካ ያስከፊ ሊሆን የሚችል ጦርነት እንዳይቀሰቀስ ከፍተኛ ጥረት በማድረግ ላይ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ አንድ ችኩል እርምጃ ወይንም የተሳሳተ ስሌት ከምናስበው በላይ ድንበር ተሻጋሪ አስከፊ ቀውስ ሊያስከትል ይችላል ብለዋል። የቀጠናው ህዝብና የዓለም ህዝብ ሊባኖስ ሌላኛው ጋዛ እንድትሆን አይፈልግም ሲሉ መልእክት አስተላልፈዋል። እስራኤልና ሄዝቦላ ጥረቶች ሁሉ ከንቱ ሆነው ወደ ቀጥተኛ ጦርነት የሚገቡ ከሆነ የጋዛውን የሚያስንቅ እልቂት ሊፈጠር ይችላል የሚል ስጋት አለም። ለዚህ በምክንያትነት የሚጠቀሰው ሄዝቦላ ከሐማስ በላይ እጅግ የተጠናከረ የውጊያ አቅም ያለው መሆኑ ነው። ከጀርባው ደግሞ አሁንም ኢራን አለች። እስራኤል ከሄዝቦላ ጋር ወደ ቀጥተኛ ውጊያ ከገባች አሜሪካንም ዝም ብላ ትመለከታለች ተብሎ አይጠበቅም። እናም ጦርነቱ ሌሎች አካላትን ሊያሳትፍ ይችላል፣ በውጤቱም የከፋ ጉዳት ያስከትላል። ሄዝቦላ የረቀቁ መሳሪያዎችን የታጠቀ በሶሪያ ከ12 ዓመታት በላይ የተዋጉ ልምድ ያላቸው አባላት የሚገኙበት በሊባኖስ መንግስት ላይ ሌላ መንግስት የሆነ ጠንካራ ቡድን ነው። ሆኖም እስራኤል ለጦርነት የተፈጠረች ሀገር ናትና ከማጥቃት እንደማትመለስ እየተናገረች ነው። ሄዝቦላ ልክ እንደ ኢራንና ሐማስ የእስራኤልን ሀገርነት የማይቀበል ሲሆን ዋና ዓላማው እስራኤል የምትባለን ሀገር ከምድረ ገጽ ማጥፋት ነው። ይህ ደግሞ ለእስራኤል እንደ ብሔራዊ አደጋ የሚታይ ነው። ሄዝቦላ ልክ እንደ ሐማስ፣ ልክ እንደ ታሊባን፣ ልክ እንደ ኢስላሚክ ስቴት፣ እንደ አልሸባብ የተወለደው በዚሁ ቀጠና በኢራን ምድር ነው። ኢራን ውስጥ ተወልዶ ነው ሊባኖስ ላይ መቀመጫውን ያደረገው። እጅግ ደም አፋሳሽ በነበረው የሊባኖስ የ15 ዓመታት የእርስ በርስ ጦርነት ፍጻሜ ላይ በ1985 የበቀለው ወታደራዊ የፖለቲካ ቡድን ሄዝቦላ የሚዋጋበት ዓላማ ምን እንደሆነ ማኒፌስቶ እንዲህ ይገልጻል። አንደኛው የእስራኤልን ሀገርነት ማስቀረት በማኒፌስቶ ላይ የሰፈረ ጽሑፍ ለእስራኤል እጅግ አደገኛ ነው። በፍጹም ሁለቱ አይደለም፣ ተጎራብተው ተራርቀውም ሊኖሩ አይችሉም። ሁለተኛ የሻት እስልምናን ለማስፋፋት የሚገጥመውን የመካከለኛው ምስራቅ ተቃውሞ በኃይል በማስወገድ የኢራን አመራር ያለው አንድ የመካከለኛው ምስራቅ የእስልምና ኢዲዮሎጂውን እውን ማድረግ ነው። በዚህ ቡድኑ ከብዙ አረብ ሀገራት ጋር ጠብ ውስጥ እንደገባ ነው። ሶስተኛው ከመካከለኛው ምስራቅ ሀገራት የምዕራባውያንንና የአሜሪካንን ዜጎች ማባረር ነው። እነዚህን ዓላማ አድርጎ የተነሳው ሄዝቦላ የረቀቁ መሳሪያዎችን በገፍ እየታጠቀ ኢራን በየዓመቱ በምትመድብለት የ100 ሚሊዮን ዶላር ፈንድ የፈረጠመ ጠንካራ ቡድን ነው። ጦሩ ጥቃት ሊፈጽም ሲፈልግ እየተጠራራ ወደ ዋሻ ይገባና በዋሻ ውስጥ እየተጓዘ እየተጠቀመ አንድን ጥቃት ከፈጸመ በኋላ መልሶ የሚበታተን አይነት ስትራቴጂ በአጥፍቶ መጥፋት ስትራቴጂው ላይ ደርቦ የሚጠቀም ነው። እስራኤል ይህን ኃይል በምን አይነት መንገድ መዋጋት እንዳለብኝ አውቃለሁ ብላለች። የሚጠቅመው ስልት የሲቪሎች እልቂት የሚያባብስ እጅግ አደገኛ ነው። ሄዝቦላህና ሐማስ ልዩነት አላቸውም። ሐማስ የሱኒ ፓርቲ ሲሆን ሄዝቦላ የሺዓት ነው። ሶሪያ ላይ ተከፋፍለው ሲዋጉ ነበርም፣ አሁን አንድ ላይ ቆመዋል። እስራኤል የጋራ ተመሳሳይ ጠላታቸው ስለሆነች የጠላቴ ጠላት ወዳጄ ነው በሚለው መርህ መሰረት የቅርብ ጊዜ መረጃዎችን ዋቢ ያደረገው የእስራኤል የዜና ምንጭ በቅርቡ እንዳመላከተው ከሆነ በሐምሌ 2016 የፈረንጆቹ ዓመት ብቻ የሄዝቦላህ ቡድን ከ150 ሺህ በላይ ሮኬቶች እንዳሉት ዘግቧል። ከላይ ከተጠቀሱት በተጨማሪ ሄዝቦላህ 5000 መደበኛ ሚሳኤሎችና ሞርታሮች ሲኖሩት እስከ 2000 ኪሎ ሜትር የሚጓዙ ረጅምና መካከለኛ ርቀት ሚሳኤሎችንም ታጥቋል። የአጭር ርቀት ሚሳኤሎችና ሮኬቶች ክምችቱ ደግሞ 65000 እንደሆነ ይነገራል። እስከ 45 ኪሎ ሜትር ድረስ ይጓዙለታል። እስከ 20 ኪሎ ሜትር የሚጓዙ 145000 ሞርታሮች አሉት ተብሏል። ቡድኑ የያዛቸው ሚሳኤሎች የእስራኤል የሲቪል ማዕከላትን ኢላማ ማድረግ ያስችሏል የተባለ ሲሆን በርካቶች እስከ ቴል አቪቭና ዌስት ባንክ የመድረስ አቅም እንዳላቸው የሚነገርላቸው ናቸው። እስራኤል እንግዲህ የታጠቀው ቡድን ከጀርባ እየወጋት መቀጠሉን አልመረጠችም። ይህች ባቄላ ካደረች አይነት ይመስላል አሁን በፊት ለፊት ውጊያ ፋለመዋለሁ ብላለች። ለዚህ በርካታ አረብ ሀገራት ከጎኗ ሊሆኑ እንደሚችሉ ይጠበቃል። የሊባኖስ መንግስትና ሄዝቦላህ ልዩነት አላቸው። ሄዝቦላህ የደቡቡ ሊባኖስ ክፍል ተቆጣጥሮ የሚገኝ አንድ ቡድን ነው እንጂ የሊባኖስ መንግስት አይደለም። ሊባኖስ ከዓለም ጥንታዊ ሀገራት መካከል አንደኛዋ ናት። በመጽሐፍ ቅዱስም በቅዱስ ቁርአንም ብዙ ታሪኮች በዚህች ሀገር ተከናውነዋል። የሰው ልጆች የመንፈሳዊና ቁሳዊ ቅርስ መገኛ ናት። 5 ሚሊዮን ህዝብ በመካከለኛው ኢኮኖሚ ውስጥ ይኖርባታል። 18 የተመዘገቡ ሃይማኖቶች አሉባት። 64.4 በመቶ ሙስሊም ነው፣ ቀሪው ክርስቲያን ነው። በእስልምና ውስጥ 32 በመቶ ሱኒ፣ 31.3 በመቶ ሺያት ነው፣ 1.6 በመቶ አለዋቲስ ነው። በክርስትና ውስጥ 15 በመቶ አካባቢ የተለያዩ ሃይማኖቶች ይገኙበታል። ይህች ሀገር ብዙሃን ኢትዮጵያውያን በቤት ሰራተኝነት ኑሯቸውን ለማሸነፍ ከሚጓዙባቸው የመካከለኛው ምስራቅ ሀገራት መካከል የምትመደብ ናት። የሆነ ሆኖ እስራኤልና ሄዝቦላህ በዚህ መልኩ ወደ ቀጥተኛ ውጊያ ካመሩ
በተለይ ደቡባዊ ሊባኖስ እንደ ጋዛ ለትፈርስ ትችላለች የሚለው ስጋት በብዙዎች ዘንድ እየተነሳ ነው። አበቃን። መልካም ጊዜ ተመኘን።